ሰላም የካና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች። አቃቤ ሕግ የአዲስ አበባ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱን ጨምሮ 9 ተጠርጣሪዎች ላይ ለክስ መመስረቻ ተጨማሪ 5 ቀናት ተሰጠው። ተጠርጣሪዎቹ ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ መስተዳደር በወጣውና ተጭበርብሯል ተብሎ ውድቅ ከተደረገው የኮንዶሚኒየም ዕጣ ጋር በተያያዘ ከሁለት ወራት በፊት በቁጥጥር ስር ውለው ምርመራ ሲደረግባቸው መሰንበቱ ይታወሳል። ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦች በኮንዶሚኒየም ዕጣ ወጣት አካተዋል ተብለው የተጠረጠሩ ግለሰቦቹ ዛሬ በፌደራል ከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸውን ተከታትለዋል። በዚህም ዶክተር ሙሉቀንን ጨምሮ ምክትላቸው አብርሃም ሰርሞሎ፣ የቢሮ የሶፍትዌር ሲስተም ልማት ዳይሬክተር መብራቱ ኪዳነ ማርያም፣ የኮምፒውተር ፕሮግራሚንግ ባለሙያ ስጦታው ግዛቸውና የኮምፒውተር ፕሮግራሚንግ ባለሙያና የሶፍትዌር ተቆጣጣሪ ባየልኝ ረታ ናቸው። እንዲሁም የቤቶች ልማት ኮርፖሬሽን ICT ዳይሬክተር ኩምሳ ቶላና የኮርፖሬሽኑ የቴክኖሎጂ ባለሙያ ሚኪያስ ቶሌራ እንዲሁም አሚራ አምባዬና ዮናስ ወልደ ጊዮርጊስ የተባሉ ተጠርጣሪዎች ናቸው። መዝገቡ ለዛሬ ተቀጠረው አቃቤ ሕግ በተጠርጣሪዎቹ ላይ ከዚህ ቀደም በተሰጠው ከ7 እስከ 10 ቀን የክስ መመስረቻ ጊዜ ከተጠናቀቀ በኋላ ነበር። ይሁንና አቃቤ ሕግ በተጠርጣሪዎቹ ላይ የቀረበው ማስረጃ ውስብስብ በመሆኑ ክሱን ማድረስ እንዳልቻለ በመግለጽ ተጨማሪ 10 ክስ መመስረቻ ቀን ጠይቋል። የተጠርጣሪ ጠበቆች ተጨማሪ የክስ መመስረቻ ጊዜ ለአቃቤ ሕግ መፈቀድ እንደሌለበት እንዲሁም ክስ ባለመቅረቡ ምክንያት ተጠርጣሪዎቹ በማረፊያ ቤት እንዲቆዩ የሚያስገድድ ነገር እንደሌለ ጠቅሰው ተከራክረዋል። የተጠርጣሪዎቹ የዋስትና መብት እንዲከበርም አክለው ጠይቀዋል። አቃቤ ሕግ በተጠርጣሪዎቹ ላይ የሚመሰረተው ክስ ከ10 ዓመት በላይ የሚያስቀጣ መሆኑን ገልጾ የዋስትና ጥያቄውን ተቃውሟል። ችሎቱ በማስጠንቀቂያ ለአቃቤ ሕግ ክስ መመስረቻ የመጨረሻ ያለውን 5 ተጨማሪ ቀን ፈቅዶ መዝገቡ ለመስከረም 11 ቀን 2015 ዓ.ም ተቀጥሯል። የቱኒዚያ መንግስት በሀገሪቱ ትልቅ አቅም ካለው UGTT የሥራ ማህበር ጋር የመንግስት ሰራተኞችን ደሞዝ ለመጨመር ከስምምነት ላይ ደረሰ። በስምምነቱ መሰረት እስከ ፈረንጆቹ 2025 የመንግስት ሰራተኞች ደሞዝ በየአመቱ በ5% ያድጋል። የዩጂቲቲ ህብረት መሪ ኑረዲን ታቡቢ ስምምነቱ ከቀጣይ ወር ጀምሮ እንደሚተገበር ከፊርማ ስነ ስርዓቱ በኋላ ገልጿል። የገንዘብ እጥረት ያለው መንግስት በመጀመሪያ በዚህ ደረጃ ለሚደረግ ጭማሪ ጥሩ አመለካከት አልነበረውም። ነገር ግን UGTT በደሞዝ ጭማሪ ጥያቄ ከ3 ወራት በፊት ባደረጃው የሥራ ማቆም አድማ የመንግስት መስሪያ ቤቶች መዘጋታቸው፣ በረራዎች መሰረዛቸውና የህዝብ ትራንስፖርት መቋረጡ ይታወሳል። በኮሮና ቫይረስ ወረርሽኝና በዩክሬን ጦርነት መዘዝ በተከሰተ የስንዴና የእህል ዋጋ መጨመር ምክንያት ምጣኔ ሀብቷ የተጎዳው ቱኒዚያ ከዓለም አቀፉ የገንዘብ ተቋም የፋይናንስ ድጋፍ ለማግኘት በድርድር ላይ ትገኛለች። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነሐሴ 8 ቀን 2014 ዓ.ም በይፋ የተመረቀው የድሬዳዋ ነጻ ንግድ ቀጠና ውስጥ መዋለ ንዋያቸውን ማፍሰስ የሚፈልጉ ባለሀብቶች ምዝገባ በተያዘው የመስከረም ወር እንደሚጀመር አስታወቀ። ኮርፖሬሽኑ ዛሬ ረፋድ የንግድ ቀጠናውን በተመለከተ ለጋዜጠኞች ማብራሪያ በሰጠበት ወቅት የኮርፖሬሽኑ የስትራቴጂ አማካሪ ኪያ ተካልኝ የምዝገባውን መረጃ ይፋ አድርገዋል። አማካሪው እንደተናገሩት ቀጠናው የሚያስፈልገው የመሰረተ ልማት ስራ ተጠናቋል፣ እንዲሁም የተለያዩ የአሰራር መመሪያና ደንቦች የተዘጋጁ መሆኑን የገለጹት አማካሪው ከነዚህ ውስጥ ለባለ ሀብቶች የሚሰጥ ማበረታቻ ለመወሰን እንዲሁም ቅድሚያ የሚሰጣቸው ዘርፎችን ለመለየት የሚዘጋጁት ይገኙበታል ብለዋል። በዚህ ወር እንደሚካሄድ የጠቆሙት የባለ ሀብቶች ምዝገባ ዙሪያ በሚመለከታቸው አካላት የሚወጣው መስፈርት ለሚያሟሉ የሀገር ውስጥም ይሁን የውጭ ባለ ሀብቶች ምዝገባው ክፍት እንደሚሆን ገልጸዋል። በቀጠናው የሚሰማሩ ባለሀብቶች ምርት ሲያስገቡና ሲልኩ ከቀረጥ ነጻ የሚሆኑበት እንዲሁም በአምራች ዘርፉ ላይ ለሚሰማሩ እስከ 7 ዓመት የሚደርስ የግብር እፎይታ የሚያገኙበት አሰራር ይኖራልም ብለዋል። ሆኖም ከቀጠናው ለአገር ውስጥ ገበያ ምርት ሲቀርብ ግብርና ቀረጥ እንደሚከፈል አክለዋል። ይህም በአገር ውስጥ ከተሰማሩ ሌሎች ባለሀብቶች ጋር ተፎካካሪነቱና እኩል ተጠቃሚነቱን ለማስጠበቅ ነው ብለዋል። በተጨማሪም ባለሀብቶች በትርፍ የሚያገኙትን የውጭ ምንዛሬ ይዘው መውጣት እንደሚችሉም ጠቅሰዋል።